ስጢፋኖስ ትናንት በአጀንዳ ፕላስም በተወሰነ መልኩ ሲነሳ ነበር አጠቃላይ የአዲስ ዋልታ ይዘቶችን ጨምሮ የተለያዩ መገናኛ ብዙሃን ትኩረታቸውን መካከለኛው ምስራቅ አድርገዋል። ወደ ውጭ ሻገር ስንል የተለያዩ ጉዳዮችን ለማንሳት አንሞክር። ቶቶሎ ነው እንግዲህ አዳዲስ መረጃዎችን የሚወጡት። በመካከለኛው ምስራቅ ያለው ውጥረት በጣም እየከፋ ይሄደበት ከተባበሩት መንግስታት ዋና ጸሐፊ ጭምር ወደ ግዛት እንደገቡ የተባሉበትን ሁኔታ እንመለከታለን ከሰሞኑ። ከዛ ባሻገር ግን ከኛ ጥቅም አንጻር ለመመልከት ብንችል የተሻለ ነው ብዬ አስባለሁና ኢትዮጵያ ዜጋ ተኮር ዲፕሎማሲን የምትከተለው በጣም በርካታ ዜጎቿ ደግሞ በህግ ወጥም በህጋዊም የሥራ ስምሪት መካከለኛው ምስራቅ ላይ ይገኛሉ። የሊባኖስን ጉዳይ ችላ የሚባል አይደለም። የውጭ ጉዳይ ሚኒስቴር ከ14 አካባቢ ተቋማትን ያቀናጀ የጋራ ግብረ ኃይል አቋቁሞ የሊባኖስ የሚገኙ ኢትዮጵያውያንን ጭምር በትኩረት መከታተል አለብን፣ ለመመለስም የሚመለሱትን እንደ አዲስ መመዝገብ ያስፈልጋል የሚል ማስታወቂያን ሲያወጣ ተመልክተናልና የኛ ዜጎች በጣም በርካታ አሉ። መካከለኛው ምስራቅ ስንል ለአፍሪካ ቀንድ ለምንጠይቀው የቀይ ባህር ቀጠና በጣም ቅርብ እና አዋሳኝ የሆነ አካባቢ ነው። ከዛ ባሻገር ደግሞ ዓለም አቀፍ ጉዳዩንም ስናነሳ ከመካከለኛው ምስራቅ በጣም በርካታ ነዳጅና የንግድ እንቅስቃሴ የሚሳለጥበት ነው። ሁሉም ነገሮች ከኢትዮጵያ ጥቅም አንጻር ብዙ ሊቃኙ የሚችሉና ብዙ ሊያሳስቡን የሚገቡ ናቸው ልልህ። አዎ እንግዲህ አንድ አመት ተቆጠረ የእስራኤልና የበጋዛ ላይ ግጭቱ ከጀመረ ማለት ነው። ከዛ ጊዜ መስከረም 26 አይደል? መስከረም 26 ከዛ ጊዜ ጀምሮ እንትኑ እየሰፋ የመጣበት ጊዜ ነው። እንደምናውቀው መስከረም መጨረሻ ጊዜ በአይሁድ እምነት የአዲስ አመት የሚከበርበት እና በአይነት አካባቢ ስለሆነ እሱም በዓል ታካው ጥቃት አደረሱብኝ ነው የእስራኤል ወቀሳና ክስ የነበረው። ስለዚህ ጋዛ ላይ የነበረው ጦርነት አሁን መልኩን እየቀየረ እየሰፋ ቢያንስ 3 ቦታዎች ላይ አሁን ጦርነቱ ሰፍቷል። ጋዛ ላይ ያለ፣ ሊባኖስ በተለይ ደቡብ ሊባኖስ የቤካ ሸለቆ ምለው ላይ ያለ፣ ከዛ ደግሞ 2000 ኪሎ ሜትሮችን ወደታች መጥቶ የመን ላይም በተመሳሳይ ጦርነቶች አሉ። እስራኤል አትሊስት እየመጣች ጥቃት ሰንዝራለች፣ ወደዛም እየተሄደ ነው። ምንድነው ባለፈው ጦርነቱ መልኩን እየቀየረ እንዲመጣ ያደረገው በሚባልበት ጊዜ እስራኤል ጋዛ ላይ የምትወስደውን ጦርነት በዋናነት የሚቃወሙ ኃይሎች አሉ። ኢራን የምትመራው የሄዝቦላ የሊባኖሱ ድርጅት የሚመራው እንደዚሁም የእሱ አጋር የሆኑት የሀውቲ አማጽያን የሚመሩት ማለት ነው። ይሄንን መነሻ አድርጋ እስራኤል ጋዛ ላይ ያላትን ኦፕሬሽን የጨረሰች አሁን ደግሞ ወደ ሊባኖስ ተሻግራለች። እስራኤል እንደ ስትራቴጂ የያዘችው ተከታዩን ሳይሆን አመራሩን በመምታት እንግዲህ በእሷ የሽብርተኛ ድርጅት የምትላቸውን ማፍረስ ነው። ስለዚህ ከወራት በፊት እናስታውሳለን፣ ወራት ሳይሆን ከሳምንታት በፊት እስማኤል ሃኒያን የሐማሱን መሪ ቴህራን መሀል ቴህራን አደባባይ ማነው ከተማ ውስጥ የኢራን እስላሚክ ዘብ ካለበት ቢሮ አቅራቢያ ላይ ነው። ግማሾቹ ፈንጂ አጥመዳ ነው ይላሉ፣ ግማሾቹ ደግሞ በተተኮሰ ሮኬትና ሚሳኤል ነው ይላሉ። እሱን ገላለች። ከዛ ደግሞ የዛሬ ሳምንት ነው በቤሩት ደቡብ ቤሩት ውስጥ የሃማን ነው የሂዝቦላውን መሪ ገላለች። እሳቸውን ለ30 ዓመት ነበር ስከታተላቸው የነበረው። እሳቸውም በብዙ ጥንቃቄ የተሞላበት ልክ በገመድ ላይ የመሄድ አይነት ህይወት ነበር ሲኖሩ የነበረው። ስልክ ምናምን ኮሚኒኬሽኖችን ሁሉ ከነሱ ሁሉ ርቀው ነበረ የሚኖሩት። እስራኤል ግን በጣም ውስብስብ የሆነ የደህንነትና የቴክኖሎጂ መረጃዎችን ተጠቅማ ነው የሊባኖሱን መሪ የሂዝቦላውን ሺያሰን ነስረላን እየገደለችው። እሳቸውን ብቻ ሳይሆን ከእሳቸው ጋር አብረው የነበሩ በርካታ የሂዝቦላ አመራሮች ነበሩ፣ እንደዚሁም የኢራን ጀነራሎች ናቸው የሚሉ ሀሳቦችም እየመጡ ነው። ከ5000 ኪሎ ግራም በላይ ፈንጆችን ነው የተኮሰችው። እንዴት ይሄ ሊሆን ቻለ፣ እንዴት ያ መረጃ ሊደርሳት ቻለ የሚለው ደግሞ ሌላ ትንታኔ ውስጥ ይዞ ይገባል። የቀድሞ የኢራን ፕሬዚዳንት አህመዲነጃድ እያሉ ያሉት ምንድን ነው? እስራኤል በተለይ የኢራንን የደህንነት መዋቅር ኦልሬዲ ተቆጣጥራለች። ኢቭን እኚህ የሂዝቦላ መሪ ሀሰን ነስረላ እንዲገደሉ መረጃ የተገኘው ከኢራን ደህንነት ሰዎች ነው። ስለዚህ ብዙ ችግር ውስጥ ነን የሚል ነገር አለ። ኢራን ደግሞ
የበቀል እርምጃ ወስዳለው اسماعيل ሃን ለእስማኤል ሃንያም ለሻህን ሰነስረለም ብላ በቀደም እንደምናቀው ከ180 በላይ ሚሳኤሎችን ወደ እስራኤል ተኩሳለች የተኮሰቻቸው ሚሳኤሎች ሌላ ደግሞ ጥያቄ አስነስተዋል የስካዛሬ ኢራን አላት ተብሎ የሚታሰበው ሚሳኤል አይነቶች ብቻ አይደሉም አሁን እስራኤል ላይ የተኮሰቻቸው ፋታህ 1 የሚባልና በጣም ሃይፐርሶኒክ የሆነ በሰዓት 6000 ኪሎ ሜትር የሚምዘገዘግ ትልልቅ የአውዳሚ ሆኖ ምንድነው አረሮችን ሊሸከም የሚችል ነው ስለዚህ ይሄ አይነት የመተኮሷ ብቻ ሳይሆን ተኩሳ የተገኘው እንትን ሌላ በተለይ አሜሪካኖች አከባቢም ድንጋጤ ይፈጥራል እስከዛሬ ከ3000 በላይ የባሊስቲክ ሚሳኤሎች አሏት ተብሎ ነበር ኢራን የምታስበው አሁን ግን የታጠቀቻቸው መሳሪያዎች ጭምር አዳዲስ ናቸውና ይሄ ስጋት አሜሪካንንም እያሰጋ ነው እስራኤል ደግሞ ይሄንን ለዚህ ነገር ያጸፋል እርምጃን ወስዳለን መቼ የት እንደምንወስዳን እናገርም ብለዋል በተለይ ደግሞ የኢራንን የኒውክሌር ጣቢያዎችና የነዳጅ ማጣሪያዎችን እንደደበደባለው ብላለችና እስራኤል በዚህ ገፍታ የዋር ካቢኔ ተሰብስቦ ይሄንን ውሳኔ አሳልፏል መቼ የት የሚለው ነገር ነው ውሳኔ የሚጠበቀው ስለዚህ እስራኤል ያጸፋል እርምጃን የምትወስድ ከሆነ በኢራን ላይ ኢራን ለተተኩሳቸው የምትችላቸው እንደዚህ አይነት ሃይፐርሶኒክ የሆኑ እንደ ፈታህ እንደሚባሉት አይነት ሚሳኤሎች ካሉ ነገሩ እየሰፋ ነው የሚሄደው አሜሪካንም ምንድነው ጆርዳንም እስከዛሬ የኢራን ወደ እስራኤል መተኩሳቸውን ሚሳኤሎች በማክሸፍ ትልቅ ገዛ ሲያደርጉ ነበር አሁን ግን ኢራን እየተጠቀመቻቸው ያሉት ሚሳኤሎች ምናልባትም በጣም ፈጣንና ማክሸፍ የማይቻሉ ከሆኑ በጣም አደገኞች ናቸው በቀደም የተተኮሱት ሚሳኤሎች ባይከሽፉና ሁሉ መሬት ላይ ቢያርፉ እስከ 130 ሺህ እስራኤላውያንን ያጠፋሉ ሚል ግምት ነው እየወጣለውና እስራኤል ያጸፋ ምላሽ ወስዳለው ብላ ቴህራን ውስጥ ኢራን ውስጥ የኒውክሌር ጣቢያዎች ላይ የሚሆን የነዳጅ ማጣሪያዎች ላይ የሚሆን ጀነራሎቿ ላይ የሚሆን ምናልባት ደግሞ አያቶላው ላይ የሚሆን እርምጃ የምትወስድ ከሆነ ኢራን አለኝ የምትለውን የመጨረሻውን ሚሳኤል ነው የምትተኩሰው እሱ ከሆነ ደግሞ ቀውሱ በጣም እየሰፋ ነው የሚሄደውና አንዳንዶች ሶስተኛ ዓለም ጦርነት አይነት ቅርጽ ያለው ነገር ነው እየመጣለው ይላሉ የሚሆነው ሁለቱም ያሉትን ነገሮች ስታይ እስራኤል ምላሽ ከሰጠች ኢራን ምላሽ ከሰጠች ከሱ በላይ ሶስተኛ ዓለም ጦርነት የሚሄድ ይመስላል ወደ ሶስተኛ ዓለም ጦርነት ይወስደን ይሆን የሚለው ብዙ የሚያከራከር ጉዳይ ነው እንደምትረዳው አንዋር ከቀደም ይለ ስጢፋኖስም ሳነሳለት ነበር እዛ በጣም ብዙ የሚባል ጥቅም አለ ዜጎቻችን በጣም በርካታ ናቸው እዛ በመቶ ሺዎች የሚቆጠሩ ናቸው እስራኤልም የሚኖሩትን ጨምሮ ማለት ነው ከዛ ባሻገር ደግሞ የነዳጅ አስገቢ ሀገር ነን ከኛ አንጻር ነው የምንመለከተው መቼስ ስለሚያሳስበን ነው ሁሉም የምናነሳው እና በጣም በርከት ያሉ ፍላጎቶች ጥቅሞች ያሉበት ቀጠና ላይ ነው ውጊያው እየተከሄደ የሚገኘውና ቢያሳስበን አይገርምም በትክክል በጣም ትልቅ የቤት ስራ አለብን የዲፕሎማሲም ያስተዳደርም የሀገርም የቤት ስራ አንደኛው ፈተናችን ይሄ ነው ያስባለው ለዚህ ነው እንደ ሀገር እንደ ኢትዮጵያ እኛ ጋር ብቻ የሚመጣ ችግር አይደለም ምንም ነገር ሲመጣ ከዓለም ጋር ነው የምንጋራው ዓለም ጋር ሲከሰት እኛ ጋር ይመጣል ስለዚህ እንደዛ አይነት ፓተርን ላይ ነው ያለነው የዓለም የትኛውም ጦርነት እንዴት እንደሚጎዳ እናቃለን በተደጋጋሚ እንላለን የራሻና የዩክሬን ጦርነት የዓለም ዳቦ ቤት የትኛው ሀገር እንደሆነ በደንብ አወቅን እንላለን ለዚህ ነው አሁን ዓለም አሁን ግሎቡ አንድ ገጽ ላይ ነው ስለዚህ ሁሉ ነገር ተሳስረን ያለነው በተለየ ሁኔታ ደግሞ ሚድል ኢስት የኢትዮጵያውያን ልብም የኢትዮጵያውያን ኢኮኖሚም በተሰብም ያለበት ቦታ ነው እንደ ሀገር እንደ መንግስት የሚገባውና የሚያስፈልገው ለማድረግ እየሞከረ ነው እየቻለን ነው ያስባለው በጣም በጣም እንዲጠነክር እናስባለን ሁሉም ኢትዮጵያዊ እዚህ ጉዳይ ላይ በደንብ መተባበር አለበት ብለን እናስባለን ምክንያቱም እንደ ዲፕሎማሲም እንደ ሀገርም እንደ መንግስትም ዜጋ ተኮር እንደሆነን ይታወቃልና ዜጎቻችንን ከሁሉም ቦታ ከሳውዲ እንደለፋ ነው ሁሉ ከዚህም ለማምጣት ብዙ ልፋት ብዙ ስራ እየተሰራ እንደሆነ ይታወቃልና ይሄ ጥሩ እርምጃ ጥሩ መንገድ ነው ብያስባለሁ ነገር ግን ሁለት ነገር ላንሳልና ላጠቃል አንደኛው ሚድል ኢስት ላይ የተነሳው ጦርነት ሰሞኑ የተጀመረው አዳዲስ ጦርነትና ሚሳኤል መተኮስና መመላለስ የኢራንና የእስራኤልን እንጠብቃለን የኢራኑ የአጸፋ ምላሽ ነው ብላ ያሰበችው ነው የተኮሰችው አይ ቲንክ የቀጠናዊ ጦርነት ለመጀመር ምልክት እንደሆነ ይሰማኛል
ቀጠናዊ ጦርነት ከተነሳ ዓለም በጣም በጣም ሚረበሽ ነው በያስባሉ። ምክንያቱም በጣም ትልልቅ መሪዎች ተገለዋል፣ በጣም ትልልቅ ኢንፍሉዌንስ የሚያደርጉ ቀጠናው ላይ ተገለዋል። ሶ እያንዳንዱ ሀገር አጸፋ ለመመለስ ከተንቀሳቀሰና በአቻ መልክ ከሄደ በጣም አደገኛ ነው የሚሆነው። ቀጠናዊ ጦርነት የሚባለው ጉዳይ አሁን ኢነቨታብል ይመስላል። ነገር ግን በነይታ ሁለት ሀገራት ቀጠናዊ ጦርነት እንዲነሱ የሚፈልጉ አይመስለኝም። አንደኛው አሜሪካ ነች፣ ሁለተኛው ኢራን ነች። የእስራኤልን ነው መጠራጠረው። የእስራኤል የአጸፋ ምላሽ ሁሉ ጊዜ በጣም በጣም አስደንጋጭ ነው። አንዳንድ ጊዜ አንዳንድ አነጋገሮች አንዳንድ መግለጫዎች 21ኛው ክፍለ ዘመን ላይ ሆነው ነው እንደዚህ አይነት መግለጫ የሚሰጡት ይላል። እንዴት ነው እንደዚህ አይነት መልእክት የሚኖረው? እንዴት ነው ሀገር ላይ እንደዚህ የሚዘመተውና ትክክል አይደለም። ለዚህ ነው ቀጠናዊ ጦርነት ላለመነሳቱ የኢራንና የአሜሪካ ኢንቴንሽን ኢንክላይንድ የሚያደርግ ይመስለኛል። ኦል ኢን ኦል ግን እስራኤልን ማን ልጓሙን ሊይዝ ይችላል? እስራኤልን በጣም አጠራጣሪ ነው። ምክንያቱም የእስራኤል አጸፋ ምላሽ ነው ቀጥሎ የሚመጣውን ነገር የሚወስነው ብያስባል። ስለዚህ ወደ ቀጠናዊ ነገር ለመጀመር ምልክቶች አያለሁ። ሁለተኛው ነገር ቬሪ ፋውንዴሽናል ብዬ የማምነው በደንብ መነጋገር አለበት ብዬ የማስበው ቲቦር ናዥን በስፋት ሲያነሱት እንደነበረው፣ ሰሞኑን በተደጋጋሚ ስናነሳው እንደነበረው የተባበሩት መንግስታት ድርጅት ዩኤን ሀያላኑ ሀገራት ጥርሱን ነቅለው ጨርሰው ጉልበት አልባ አድርገውታል ማለት ነው። እድሜ ልካቸውን በዚህኛው የተባበሩት መንግስታት ስብሰባ ላይ የጉቴሬዝ ሀገራት አስተውሳለሁ አምና ይመስለኛል ሀገራት ግጭቶች ነገሮች ወደ ጋዛነት እንዳንቀየር ያሳስበናል የሚል መግለጫ ሲያወጡ ትዝ ይለኛል። ለሚቀጥለው ዓመት ሀገራት ወደ ሊባኖስነት እንዳትቀየር ማለት የሚጀምሩ ይመስለኛል። ሲጠቀለል የተባበሩት መንግስታት የሚባለው ድርጅት በህይወት መኖሩን አሁን መጠራጠር ጀምሬያለሁ። የተባበሩት መንግስታት ድርጅት ትልቅ ሮል ነበረው እንደዚህ አይነት ጦርነቶች ላይ፣ ግን ምንም አይነት ሮል እንደሌለው ነው አክት ያደርጋል። እሱ በጣም ይገርመኛል። ለዚህ ነው የዓለም ስርዓት የሚባለውን ጉዳይ ሚዛን ካጣ በጣም ቆይቷል። የተባበሩት መንግስታት ድርጅት የአሜሪካን ኢንፍሉዌንስ በጣም ከፍ ካለ፣ እስራኤሎቹ አሜሪካ ላይ ኢንፍሉዌንሳቸው ካደገ የትኛው ፍትህ ነው የምናወራው? የትኛው ሀገር መረጋጋት ነው የምናወራው? የትኛው ቀጠናዊ ወሬ ነው የምናወራው? ሶ አማራጭ ሚዛን አስጠባቂ ብሪክስ አሁን ማደግ ይችላል ማለት ነው። ጥሩ ምልክት ለማየት የሞከርኩት ሳውዲና ኢራን መተባበር የሚጀምሩ ከሆነና የብሪክስ ነገር ከተነሳ አይ ቲንክ ቅድም ያልከው አከራካሪ ነገር መንገድ እንዳይጀምር ያሳስበኛል። እውነት ነው፣ ግን ሰላሙ እንዳመጣ ነው የምንመኘው። በተለይ እስራኤል ዘመቻዬን አላጠናቀቅኩም ግቤ ገና ነው ማለቷና ከዛ ደግሞ አጸፋ የሚመለሱ ጉዳዮች እየበዙ መምጣት በጣም የሚያሳስብ ነው። ሰላሙ እንዲመጣ እንመኛለን። አንዋርም እስጢፋኖስን በጣም አመሰግናለሁ። የተወደዳችሁ የአዲስ ዋልታ ቤተሰቦች፣ በአዲስ ዋልታ ቴሌቪዥን፣ ሬዲዮና ዲጂታል አማራጮች ወደ እናንተ ሲደርስ የነበረው የዛሬው ሀሳብ ላይ መርሃ ግብራችን እዚህ ላይ ይቋጫል። ስንታየሁ አባተ፣ አንዋር አብራርና እስጢፋኖስ አበራ ስለዋሳችሁን ጊዜ እናመሰግናለን። ጤና ይስጥልን። ኢትዮጵያ ወደ ቀድሞ ታላቁ የህዳሴ ግድብ